በዚህ ሰሞን የነበረው የፖለቲካ ዲፕሎማሲን በተመለከተ ምናልባት ትላንትና ተሰጠው የአምባሳደሮች ሹመት እንግዲህ ወስቱ የጊዜው ትኩስ ነገር ነው የሚመስለው። ፕሬዝዳንት ሳለወርቅ ለ7 አምባሳደሮች የሹመት ደብዳቤ ሰጥተዋል ትላንት። ያሁኑ ሹመት ከዚህ የተለመደ ነው፣ ሁልጊዜ አምባሳደሮች ይሾማሉ። ምንድነው የተለየው ነገር የሚል ጥያቄ ታነሳላችሁ ብዬ አስባለሁ። በየሚዲያውም ይህ ሀሳብ ሲንሸራሸራ ያለው ዋና ዋና ትኩረት ጉዳዮች ብሔራዊ ጥቅምንና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደርጋል። የለውጡን መንፈስ በተለይ ያም 3 ዓመት የተያዝነውን የሪፎርሙን መንፈስ መሰረት ያደረገ ነው። ይህን ግብ የለውጡን ግብ ለማሳካት በዲፕሎማሲ መስክ የሚያስችለንን አቅጣጫ ለመከተል ነው አንዱ ዓላማ። ያው በዲፕሎማሲው መስክ በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በጸጥታና በሰላም መስኮች ያሉን እቅዶች ለማሳካት እንድንችል ነው ይሄ ዲፕሎይመንት የተደረገው። ዲፕሎይመንቱ በጥናት ነው የተሰራው። በዋናነት አሁንም በተደጋጋሚ ማለት የሚፈልገው ዲፕሎማሲያዊ ሙያን ካሪየርን መሰረት ያደረገ ነው። የተሻሚዎቹ ብዙዎቹ ማለት ይቻላል ምናልባት በፐርሰንቴጅ ኤግዛክትሊ እንዳለ ብሎ ማስቀመጥ አይቻልም፣ ከከፊል በላይ ከግማሽ በላይ በውጭ ጉዳይ በርካታ አመታት ያገለገሉ ሰዎችን ለማሰማራት እና ይሄ ካሪየር የሚባለውን ነገር የያዘ ኮንተንት አለው። በዚህ መሰረት በተለያዩ መስኮች የሀገርን ጥቅም የማስጠበቅ ሙያዊና የእውቀት ክህሎትም ያላቸውን የማሰማራት ስራ ነው የተደረገው። ባይ ዘ ዌይ ካሪየር የሚለው ትኩረት ተሰጥቶታል። ለማንኛውም ግን ይህ ማለት እንደተለመደው በተለሌሎች ሀገሮች ከሌላ ሙያ ጋር የመጡ ሰዎች እዚህ አካባቢ መኖራቸው አይቀርም። ሌላው የዚህ በጥናት የተሰራው የዚህ የዲፕሎማቲክ የአምባሳደሮች ስምሪት ስራና ሰራተኛን የማመጣጠን ነገር ነው። ለዚህም 3 አይነት አሰራሮች ናቸው የተከተልናቸው በጥናቱ መሰረት። አንደኛ በአነስተኛ የሰው ኃይል የሚሰሩ ኤምባሲዎችና አምባሳደሮች አነስተኛ የሰው ኃይል ይኖረዋል። አንዳንዶቹ የተለያየ ስያሜ ይሰጧቸዋል፣ ላፕቶፕ አምባሳደርስ የሚሏቸዋሉ። ግን የሰው ኃይሉ በጣም አነስተኛ የሆነና ከወጪ አንጻር ማለት ነው። ሌላው ነን ሬዚደንት አምባሳደርስ ይባላል። እዚሁ ነው የሚኖሩት፣ እዛ ሀገር አይኖሩም፣ የተወከሉበት ሀገር። ግን እዛ ሀገር አስፈላጊ ሲሆን እየተመላለሱ የሚሰሩ ነን ሬዚደንት አምባሳደርስ የሚባሉ እዚህ ውስጥ አሉ ማለት ነው። ይሄ ባይ ዘ ወይ ሌላ መንገድ ይሰራበታል። ነዋሪነታቸው እዚህ ይሆናል፣ ነገር ግን አምባሳደርነታቸው ሌላ ሀገር ይሆናል። በዚህም እዚህ ይህንንም ኢንትሮዲውስ ለማድረግ እየሞከርን ነው ያለ ነው። እዚህ የተሾሙት አምባሳደሮች በዚህ ደረጃ የሚኖሩ ይኖራሉ። ይሄ ጥቅሙ ብዙ ነው። ባይ ዘ ወይ ዓለም አቀፍ ተሞክሮም ነው። እዚህ በነገራችን ላይ እናንተ የምትዘግቧቸው አንዳንዶቹ መጥተው የሹመት ደብዳቤ ለእኛ አመራሮች የሚያቀርቡት ነን ሬዚደንት አምባሳደሮች ናቸው። እዚህ አይኖሩም። ወይ ጅቡቲ ነው፣ ወይ ናይሮቢ ነው፣ ወይ ካይሮ ነው፣ ወይ ደቡብ አፍሪካ ነው፣ ኬፕታውን። እዚህ ግን አምባሳደር ይሆናል፣ ወይ አገሩ ነው ያለው። የደቡብ አፍሪካ አምባሳደር ሆኖ ደቡብ አፍሪካ እየኖረ እዚህ ሀገር እንደ ነን ሬዚደንት አምባሳደር ይቀርባል ማለት ነው። ሌላው ያው እዛ የሚኖሩ ማለት ነው፣ እዛ የሚሰሩ አምባሳደሮች ማለት ነው። ለዛም ደረጃዎች አሉ። ባለሙሉ ስልጣን አምባሳደር የሚባል አለ፣ አምባሳደር የሚባል አለ። ስለዚህ በተሻለ መጠን የስምሪቱ ሂደት በጥናት የተሰራ ነው። ስራና ሰራተኛን የማመጣጠን ነው። በአነስተኛ የሰው ኃይል በአነስተኛ ወጪ ትላልቅ ስራዎችን የመስራት አቅጣጫም ነው። በተረፈ
የኢትዮጵያዊ ግንኙነትን በክብር ቆንስላ የመሸፈን የማሰራት አቅጣጫም ይሰራበታል። በተቻለ መጠን ኢትዮጵያውያንና ትውልደ ኢትዮጵያዊ የሁም ኢትዮጵያ ወዳጆችም የኢትዮጵያን ጥቅም በውጭ የሚያስከብሩበት አቅጣጫ ይበረታታል። እንዳያችሁት ዲያስፖራ እንደዚሁ በዚህ በዲፕሎማሲ ስራ የሚሳተፍበት ጥሩ እድል እንዳለ ነው። በተረፈ በዚሁ ሳምንት የእንግሊዝ የአፍሪካ ሚኒስትር የአፍሪካ ጉዳዮች ሚኒስትር ቪኪ ይባላሉ እዚሁ ሀገራችን መጥተዋል። ከክቡር ጠቅላይ ሚኒስትር ከገንዘብ ሚኒስትር እኛ ሚኒስትር ዴታ ጋር እንዲሁ ተገናኝተው በእንግሊዝና በኢትዮጵያ መካከል ስላለው ግንኙነት ውይይት አድርጓል። እኚህ ሚኒስትር ተመልሰው መግለጫ ሰጥቷል። እዚህም እያሉ ኢትዮጵያና የእንግሊዝን ግንኙነት በተሻለ ደረጃ ለማድረስ ወይም ከፍ ለማድረግ በእነሱ በኩል ፍላጎት እንዳለ፣ ኢትዮጵያ ከቅርብ ጊዜ ወዲህ እስረኞችን በመፍታቷ ያላቸውን አድናቆት፣ ሰላምን ለማምጣት በኢትዮጵያ በኩል የሚደረገውን ጥረት እንደሚያደንቁ፣ ከጦርነቱ መልስ መልሶ የመገንባት እንቅስቃሴ ውስጥ እንግሊዝ ተሳትፎ እንደምታደርግ መግለጫ ሰጥቷል። በእኛም በኩል እንግሊዝ ለኢትዮጵያ እና ለእንግሊዝ ግንኙነት ያላትን ከበሬታውን ፍላጎት አንስተን ኦልሬዲ እንካሬጅ አድርገናቸዋል ማለት ነው። ኢንፋክት በአሁኑ ሰዓት እርዳታን በሚመለከት በተለይ ወደ ሰሜኑ ሀገራችን ክፍል የሚሄደውን እርዳታ ትግራይ የሚሄደውን እርዳታ የህወሓት ኃይል እንደሚተናኮል ይወላ ተደረገውን ነገር በተለይ አፋር አካባቢ ይህንን ዓለም አቀፍ ህብረተሰብ ማውገዝ እንዳለበት እንግሊዞችን በዚህ ደረጃ አቋም መውሰድ እንዳለባቸው ተነግሯቸው ይህን ጉዳይ እንደሚያስተውሉት ነው። ተመልሶ የሚሰጡት መግለጫ በጣም የሚያበረታታ ነው የነበረው ለማለት ይቻላል። ሌላው በዚሁ ሳምንት የሚኒስትር ዴታ አምባሳደር ሬድዋን ከዓለም አቀፍ የምግብ ፕሮግራም ዳይሬክተር ጋር የሪጂኑ ዳይሬክተር ጋር ግንኙነት አድርገናል አድርጓል ውይይት ተካሂዷል። እኚህ ዳይሬክተር ይሄ ተቋም የዓለም ምግብ ድርጅት ማለት ነው ወደ 700 ሚሊዮን ቶን የሚገመት እርዳታ ለኢትዮጵያ ለመስጠት እቅድ እንዳለው፣ በድርቅ ተጎዱትን የኢትዮጵያን ኬንያና የሶማሊያን ክፍሎች ለመርዳት ፍላጎት እንዳለው ገልጿል። ዳይሬክተሩ የዓለም የምግብ ድርጅት ለተጎዱት የኢትዮጵያ ክፍሎች እርዳታ ለመስጠት ያለውን ፍላጎት አቋም ነው የገለጹት ማለት ይቻላል። ሌላው የፍትህ ሚኒስትር ዶክተር ቲሞቴዎስ እዚሁ ውጭ ጉዳይ ውስጥ ለአውሮፓ ሀገሮች አምባሳደሮች ይሄ ሁሉ አቀፍ ዲያሎግን በተመለከተ መግለጫ ሰጥተዋል ማለት ነው። በተረፈ ኤምባሲዎቻችንን በውጭ የተለያዩ እንቅስቃሴዎችን ሲያደርጉ ቆይቷል። ከነዚህ ውስጥ ጎላ ብሎ የነበረው በዚህ ባለፈው ሳምንት ጄኔቭ ያለው የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ኢትዮጵያ የዓለም አቀፍ የWHO ዳይሬክተር በሚመለከት ያቀረበችውን ስሞታ በሚመለከት አቋሟን በደንብ ለማስረዳት የሚችልበትን መድረክ WHO በደንብ ማመቻቸት እንዳለበት እና በዚህ በኩል የነበረውን እንቅፋት በሚመለከት ስሞታ አቅርቧል ማለት ነው። የእስራኤል አምባሳደራችንም ከእስራኤል ፕሬዚደንት የውጭ ግንኙነት አማካሪ ጋር ባደረጉት ግንኙነት በእስራኤልና በኢትዮጵያ መካከል ያለውን ግንኙነት ለማሻሻል ወይም ለማጠናከር በእስራኤል በኩል ያለውን ፍላጎት ገልጸውላቸዋል ማለት ነው። ደቡብ ሱዳንም ጥሩ ኢንተራክሽን እንደነበረ ነው። በተረፈ የኢኮኖሚ ዲፕሎማሲን በተመለከተ የሰሞኑ ጎላ ያለው ነገር የሩሲያ ኢትዮጵያና ጅቡቲ ቢዝነስ ፎረም ተካሂዷል ሞስኮ። ሩሲያ የቢዝነስ ተቋማት ወደ ጅቡቲ ወደ ኢትዮጵያ ጋር በዚህ በተለያዩ መስኮች ለመተባበር ያላቸውን ፍላጎት የገለጹበት መድረክ ነው የነበረው። ዜጋ ተኮር ዲፕሎማሲን በተመለከተ ባጭሩ እያሳጠርኩት ነው ያለሁት። ሴቭ ኢትዮጵያ የተሰኘ የአውስትራሊያ የሚገኙ ኢትዮጵያውያን ነዋሪዎች ለተጎዱ ዜጎች ወደ 7.6 ሚሊዮን ኢትዮጵያ ብር ለገሱበት ሁኔታ ነው የነበረው። የደቡብ አፍሪካ ያሉ ኢትዮጵያውያንም 1.3 ሚሊዮን ብር ለመከላከያ ድጋፍ ሰጥቷል።
ፍሎሪዳ ያሉ ኢትዮጵያውያንም እንዲሁ ከፍተኛ ገንዘብ ነው የሰጡት ማለት ይቻላል። ወደ 120 ሺህ ዶላር ዲፌንድ ኢትዮጵያ የተሰኘ ታስክ ፎርስም 11 ሚሊዮን ብር ይሄ አሜሪካ ማን ነው እንግሊዝ ሀገር ያለ ፎርስ ነው ለኢትዮጵያኖች የለገሰበት ሁኔታ ነው ያለው። እነዚህ ነገሮች ናቸው ከሞላ ጉድል በዚህ ሳምንት የነበሩት። ምናልባት ጎላ ያለው ነገር ቀደም ሲል በደንብ ያልተነጋገርንበት ባለፈው ሳምንት የአሜሪካ የአፍሪካ ልዑክ አዲሱ የአፍሪካ ልዑክ እና የውጭ ጉዳይ ሚኒስትር ሹም እዚህ መጥተው ነበር። በዋናነት ይሄ ልዑክ ይዞ የመጣው መልእክት የኢትዮጵያና የአሜሪካ ስትራቴጂክ ግንኙነት ወደ ነበረ እንዲመለስ በአሜሪካ በኩል ፍላጎት እንዳለ፣ ኢትዮጵያ እንደ ከዚህ ቀደሙ በአፍሪካ ቀንድ አንከር የሆነ ሮል ከአሜሪካ ጋር በመተባበር እንድትጫወት በአሜሪካ በኩል ፍላጎት እንዳለ ገለጹበት። በአጠቃላይ ሶፋር የነበረው የጥርጣሬ መንፈስ በአዲስ መንፈስ በኢንጌጅመንት እንዲተካ የገለጹበት ጉብኝት ነው የነበረው። ምክንያቱም ባለፈው ሳምንት እዚህ ስንገናኝ እነሱ የመጡበት ዕለት ስለነበረ ምንም ያልኳቸው ነገር አልነበረም። ከዛ ወዲህ እነሱ እንደገለጹት ፍሬያማ ነበር ስትራቴጂክ ግንኙነቱን ወደ ነበረበት የአሜሪካ የኢትዮጵያ ስትራቴጂክ ግንኙነት ወደ ነበረ ደረጃ ለማድረስ ያላቸውን ፍላጎት የገለጹበት። ኢትዮጵያና አሜሪካ ከዚህ ቀደም በቀንድ አፍሪካ የሚጫወቱት የነበረውን የግንባር ቀደም ሚና ትብብር ማጠናከር የሚቻልበት አቅጣጫ ለመስራት ፍላጎት እንዳላቸው ነው። በተረፈ የተለመደውን ለምሳሌ ሰላምን የማምጣት የዚህ በኢትዮጵያ በኩል ናሽናል ዲያሎግ ኦል ኢንክሉሲቭ ዲያሎግ ለማካሄድ ያለውን አቋም በጣም ነው የሚያደንቁት ያደነቁት ማለት ነው። እርዳታን በሚመለከትም በተለይ ወደ ሰሜኑ የሚሄደው እርዳታ ወደ ትግራይ ማለት ነው ያለምንም እንቅፋት በረራዎች ያለምንም ተጽዕኖ ማጠቃላይ ሁለገብ ሆነ መልክ ምናልባት ህወሓት ከሚያደናቅፈው በስተቀር እንዲንቀሳቀስ የተደረገበት ሁኔታ ነው ያለው። ካሽንም በተመለከተ አስፈላጊ ገንዘብ ለዚህ ስራ የተመደበበት ሁኔታ ነው ያለው ማለት ነው። ባጭሩ እነዚህ ነገሮች ናቸው ማንሳት የምንፈልገው። ጥሩ ጥያቄዎች ናቸው። አንዳንዶቹም ተመሳሳይነት ያላቸው ይሄ የአፍሪካ ህብረትን በተመለከተ ከተያዙት አጀንዳዎች መካከል የእስራኤል የተመልካችነት ደረጃ ጥያቄ በደቡብ አፍሪካ እና በአልጄሪያ ተቃውሞ ገጥሞታል እና እዚህ ላይ የእናንተ አቋም የኢትዮጵያ አቋም ምንድን ነው የሚለውን ነው። የአፍሪካ ህብረት ያው እንደምታውቁት በየአመቱ ብዙ አጀንዳዎችን ይዛል። አንዳንዶቹ አጀንዳዎች ላይ ሚኒስትሮች ተመካክረው መሪዎች ያስተላልፋሉ። ይሄ የእስራኤል የተመልካችነት ጉዳይ የቆየ አጀንዳ ነው። ይሄንን በሚኒስትሮቹ ባለፈው ጊዜ ተነስቶ ነበርና ሚኒስትሮቹ ሊወስኑት ስላልቻሉ ለመሪዎች ያስተላልፉት ነው። ይሄ እንግዲህ በውይይት የሚቋጭ ነው ነው በዋናነት ኢትዮጵያ እንዳስተናጋጅ ሀገር እንደ አፍሪካ ህብረት ጽህፈት ቤት መናኸሪያ በየትኛውም የአፍሪካ ጉዳይ ላይ ተገቢ አቋም መውሰዱን ብታምንም አስቀድመው አቋም አትወስድም። እኛ አቋም ለመውሰድ ባይላትራል ነገሮችም አሉ፣ ብዙ ታሳቢ የሚደረጉ ነገሮች አሉ። ዞሮ ዞሮ ግን ለድርጅቱ ቻርተር ለድርጅቱ መንፈስ ተገዢ ስለሆን ከድርጅቱ አቋም ጋር ነው የምናየው። ሌሎች እንግዲህ አሁን አጀንዳው ለመሪዎች ቀርቧል፣ መሪዎች ያዩታል፣ ውይይት ይካሄዳል። ውይይቱ ላይ እንደምታውቁት ደጋፊዎች ይኖራሉ፣ ተቃዋሚዎች ይሆናሉ፣ ገለልተኞች ይሆናሉ። ሁሉም እንደ እይታው ነው የሚሄደው እና ይህንን እንግዲህ የመሪዎቹ በሚቀጥለው ሳምንት 5 እና 6 ይካሄዳል። እዚያ ላይ ማየት ነው። ያው ሌሎች በርካታ አጀንዳዎችም ስለያዙ አንዱ አጀንዳ ላይ ብዙ ጊዜ የማይቆዩም
እና ስብሰባውም ያንድ ቀን የሁለት ቀን ስለሆነ ብዙ ነገር አስቀድሞ በቋሚ መልእክተኞች ቀጥሎ በሚኒስትሮች በደንብ ከተብላላ በኋላ ለመሪዎቹ ስለሚቀርብ መሪዎቹ ብዙ ጊዜ እንትን አይወስዱም። ይህን ማየቱ ነው የሚሻለው። እዚህ ላይ እኛ እንትን የለንም። እንደምታውቁት እኛ ከእስራኤል ጋር ጥሩ ግንኙነት አለን። ከፍልስጤምም ጋር ምንም ችግር የለንም። ሁለቱንም ይሄ ጎራ የመለየቱ ፖለቲካ ውስጥ አናስተናግድም ብለናል። ከዛ አንጻር ብታይ ነው ጥሩ የሚሆነው እና ይህን በሂደት የምናየው ይሆናል። ኔክስት ዊክ ማለት ነው። የሱዳን ሰስፔንሽን ጉዳይ ይህም መሪዎች የሚያዩት የሚሆነው ከቅድሙ ጋር ተመሳሳይ ነው የሚሆነው። ያነሷቸዋለሁ፣ ሰስፔንሽን ያነሳሉ። ይህንም ማየቱ ነው የሚሻለው። እኛም ከሱዳን ጋር ያለንን ሂካፕስ ሰጣ ገባ ይዘን እዛ ላይ ተንተርስን የምንወስነው አይኖርም፣ ግን ይህንንም በወቅቱ ማየቱ ነው የሚሻለው። ምን ማለት ነው የአሜሪካና ኢትዮጵያ ግንኙነት ወደነበረበት መመለስ ያልኩት የተባለው፣ የአሜሪካና ኢትዮጵያ ግንኙነት ወደነበረበት ተመልሷል ሳይሆን የተባለው በአሜሪካና በኢትዮጵያ መካከል በዚህ በህግ የበላይነት የማስከበሩ ሂደት ላይ ያልተግባባ ናቸው ነገሮች አሉ። በእንግሊዝኛ ሂካፕስ ይሉታል። ትንሽ ጉንፋን ቢጤ ነገር አለ፣ ተከሰተ ነገር በመሆኑ የሚያጓም ጉዳይ አለ። ሲሪየስ የሆነ ነገር አሜሪካኖች እኛን አቋም በደንብ ያልተረዱበት ሁኔታ አለ። እሱን መረዳት ጀምሯል ነው። እሱን መረዳት መጀመራቸው ዞሮ ዞሮ ይሄ ሰሞኑን መጨረሻ የመጣ ልዑክ ቡድን ቀደም ሲል ከነበረ ሁኔታ በተለየ ሁኔታ አሁን ያለው ሪያሊቲ ኦን ዘ ግራውንድ በደንብ እየገባው ሄደዋል። ስለዚህ ይሄም ወዴት ያመራል የሚለውን ግልጽ የሆነ ማጠቃለያ ነው፣ ኮንክሉዥን ያለው ግንኙነቱን ወደነበረበት የመመለስ እድሉ ሰፊ ነው፣ በሩ ተከፍቷል፣ እንነጋገር፣ ወደነበረበት እንሂድ ያሉት እነሱም ብሏል፣ እኛም እንፈልጋለን። ቀደም ብለም እኛን መጣላት አንፈልግም የሚለውን ነገር ይዞ መሄዱ ነው የሚሻለው። ጠቅላይ ሚኒስትሩ ከበት እንደራደር ብሏል ብሎ አንድ ሰው ተናገረ፣ ያን ሰው አንድ ጋዜጣ ሪፖርት አደረገ ነው የተባለው። እኛ ግን ኦፊሻሊ በዚህ ረገድ የተባለ ነገር የለም፣ አልተባለም። በህግ ይሄ ድርጅት አሁንም በህግ ዲዚግኔትድ የሆነ ተሮሪስት ድርጅት ነው የተባለው። ለሰላም ኦቪየስ እኮ እስካሁንም ግልጽ ነው። ኦቪየስሊ ለሰላም ተብሎ ኢትዮጵያ አንድ ጊዜ በራሷ ብቻዋን እኮ ከትግራይ የወጣችበት ሁኔታ አለ። ግን ከተሮሪስት ድርጅት ጋር እንነጋገራለን የሚል አቋም የተገለጸበት አጋጣሚ የለም ማለት ነው። ሹመቱ የሪፎርም አካል ነው። ኦብቪየስሊ ቅድም ያልኩት ለዚህ ነው። አንዱ የሪፎርሙ እንትን ካሪየር ቤዝድ ነው፣ ካሪየር ነው። ባይ ዘ ወይ እዛ ውስጥ ምናልባት በስም እነዚህ የተሾሙትን ሰዎች አታውቁም እንጂ ብዙዎቹ እዚህ መስሪያ ቤት ያሉ በስራ ላይ ብዙ አመት የቆዩ 10 አመት 15 አመት 20 አመት የቆዩ አሉ። ስለዚህ አንዱ ታሳቢ የተደረገው እሱ ነው በዋናነት ነው። ካሪየር ሙያን መሰረት ያደረገ ሹመት ነው ለማለት ነው። የሳውዲ ሄዶ የልኡካን ቡድን በደላላ አጭበርባሪ በሆኑ ሰዎች የማይሆኑ ሰዎች እንዳይጠለፍ የሚለውን ስጋት ሼር እናደርጋለን። ግን በተቻለ መጠን ቡድኑ ይህን መረጃ ይዞ ይሄዳል። ለዚህ ነው ቡድኑ አሁን ከመንግስት ከእምነት ተቋማትና ከተለያዩ እንትኖች እንዲወጣጣም የተደረገው። ሆፕፉሊ በጥንቃቄ ከቤተሰቡ ተወካዮች ጋር ከኮሚኒቲ ተወካዮች ጋር እንነጋገራለን፣ ተስፋ እናደርጋለን። ከዛ በኋላ አላማው አንድና አንድ ነው፣ እዚያ የተጎዱትን ኢትዮጵያኖችን ነፃ ማውጣት ነው፣ ከጉዳት እንዲላቀቁ ማድረግ ሁኔታ ማመቻቸት ነው። ከሳውዲ አረቢያ መንግስት ጋር ይነጋገራል፣ ከእነዚህ ከተጎዱ ወገኖችን ጋር በቀጥታ በግንባር እንነጋገራለን፣ ተስፋ እናደርጋለን። አይሆፕ እዚህ ውስጥ እነዚህ ያላችኋቸው አጭበርባሪዎች የሰው ዝውውር ውስጥ የሚሳተፉ እዚህም አሉ፣ መዋቅር ውስጥ እዛም አሉ። እነዚህ ይህን ቡድን ጠልፈው የሌለ መረጃ ሊሰጡት ሊሞክሩ ይችላሉ፣ አይችሉም አይባልም። ነገር ግን የቡድኑ ኮምፖዚሽን ከዛ በላይ ነው። ይህ መቋቋምና ጥሩ ነገር ሰርቶ ይመለሳል ብለን ተስፋ ማድረጉ ይሻለው። መረጃዎች ካሉም ግን ለቡድኑ በየጊዜው እንዲጠነቀቅ ማድረሱ ተገቢ ይሆን፣ እናንተ እንደ ሚዲያ አካላት ማለት ነው። የሀምዳን ደጋለው የዚህ የሱዳን ሉዓላዊ ምክር ቤት የበላይ ሁለተኛ ሰው እዚህ መምጣታቸው
በሱዳን ነው በኢትዮጵያ መካከል ተፈጥሮ የቆየን ችግር መኮራረፉን እርስ በርስ እስከ መሬት ማለት የተከደበትን ሂደት ሊገታው ጅማሮ ነው ማለት እና መውሰድ ይሻላል። ፖዚቲቭ ነው። አሁን ይሄ ሱዳን አመራር ነው። እኛ ከዚህ በፊትም ስንለው ነበር ይሄንን ነው። ኢትዮጵያና ሱዳን ህዝብ መካከል ያለው ግንኙነት ታሪካ ግንኙነት ነው፣ ጥልቀት ያለው ግንኙነት ነው። ህዝቡ ይፈላለጋል፣ እርስ በርስ ችግር የለው። በችግር ጊዜ ሲደጋገፍ ነው ህዝብ ነው። ስለዚህ ይህንን ህዝብ የሌለ አተጋር ውስጥ አንክተተው የሚል አቋም ነው ነበረን። የእኛን አቋም ከንፈርም ያደርጋል። የእሳቸው መምጣት የኢትዮጵያ አቋም ትክክል ነው። ስለዚህ እሳቸው የሱዳን አመራርም ከዚህ በኋላ ከዚህ ከተሳሳተበትና በተለይም በሶስተኛ አካል ተገፍቶ ወደዚህ የተገባበትን ነገር ስቶ ይህንን ገንቢ አቋም ይቀጥላል ብለን ተስፋ እናደርጋለን። የዶክተር ቴድሮስ ጉዳይ ኢትዮጵያ መንግስት ቀድሞ ሪአክት ስላላደረገ ነው የሚለውን ነገር ይሄ ቪው ሊኖር ይችላል። ዘገያችሁ፣ ቀደም ብላችሁ ይሄ ሰውዬ ከተሳሳተ ጊዜ ጀምሮ ብትገልጹ ኖሮ እንዲህ አይሆንም እዚህ አደርስም ነበር የሚለው ነገር ማንኛውም ሰው ኢንታይትል ቱ ዚስ ቪው፣ ግን እንደ መንግስት ግን ነገሮችን በእርጋታ ማየት እሳቸውን ሁኔታውን ተመልሰው ያገናዝባሉ ብሎ የማሰብ ዜጋም ስለሆኑ ከዜግነት አንጻርም ምናልባት በዚህ ደረጃ ተጣድፎ ወደዛ አለመግባት መንግስት ምን ያህል ማግናኒሚቲ ነው ያሳየበት። ቢሆን እንደሚሉት ከመቅረት መዘግየት ስለሚሻል መዘግየቱ ክፋት የለው። ግን አሁን ሆፕፉሊ ጥሩ ነገር ተጀምሯል። ቅሬታዎች እየተገለጹ ያለበት ሁኔታ ነው ያለው። ይህም መልእክት ሰውየውም አግኝቶ ወይ ከዚህ ይታቀባል ወይም የሚመለከተው አካልም እርምጃ ይወስዳል ተብሎ ይገመታል። የአሜሪካና እንግሊዝ አቋም ተቀይሯል። የእንግሊዝም ይሄው ነው፣ ፖዚቲቭ ነገር እያየን ነው ያልኩት፣ ምንም አዲስ ነገር የለም። ቅድም ስለ አሜሪካ ልኡካን ካልኩት የተለየ ሊሆን አይችልም ነው። ኦብቪየስሊ ይሄው ነው። የተሾሙት አምባሳደሮች ዝርዝር የት የት እንደተሾሙ ገና እየተሰራ ነው ያለው። ሆፕፉሊ እንደየአግባቡ ነው ተገቢ በሆነ ቦታ የሚቀመጡት ብለን ተስፋ እናደርጋለን። አንዳንዶች ተሻሚዎች እዚህ ቢኖሩ አይሻልም ወይ ይባላል ሁልጊዜም። ይህን የሚል ሰው ሰዎቹ እዚህ ቢሆኑ እዚህ ቢቆዩ ይሻላሉ ብሎ በማሰብ ሊሆን ይችላል። ነገር ግን ደግሞ መንግስት እይታ አንዳንዴ ከኛ እይታ ቢለይ ሊያስከፋን አይገባም። መንግስት የማይበት እይታ አለ። ስለዚህ ከዚህ አንጻር ብናየው ነው የሚሻለው። መንግስት ባለው እይታ ግን እነዚህ ሰዎች በአምባሳደርነት ቢያገለግሉ ይሻላል የሚለው ነገር ነው ያለው ለማለት ነው። የዛሬው መልእክታችን ትኩረት እንግዲህ የ35ኛውን የአፍሪካ ህብረት መሪዎች ጉባኤና 40ኛው የአፍሪካ ህብረት የአስፈጻሚ ምክር ቤት ስብሰባን በተመለከተ መደረግ ስላለባቸው ጥንቃቄዎች በተለይ በኮቪድ ወረርሽኝ ዙሪያ የሚያተኩር ይሆናል። እንግዲህ በዓለም አቀፍ ደረጃ የኮቪድ 19 ወረርሽኝ ከተከሰተ ወዲህ ይሄ የአፍሪካ ህብረት ስብሰባ ለመጀመሪያ ጊዜ ነው በአካል እየተደረገ ያለው። ይሄ በአካል የሚካሄደው 35ኛውን የአፍሪካ ህብረት መሪዎችና 40ኛው የአፍሪካ ህብረት የአስፈጻሚ ምክር ቤት ጉባኤ በሀገራችን እንዲካሄድ መወሰኑን ተከትሎ እንግዲህ በቀጣይ ከጥር 25 እስከ 29 ድረስ ይሄ ጉባኤ ይካሄዳል። ይሄ እንግዲህ ልዩ የሚያደርገው የኮቪድ ወረርሽኝ በዓለም አቀፍም በሀገር አቀፍም ደረጃ አሁንም በወረርሽኝ ውስጥ ባለንበት ጊዜ የሚካሄድ እንደመሆኑ ለጉባኤው የሚመጡ እንግዶቻችንን በኢትዮጵያ የእንግዳ ተቀባይነት ባህላችን ከማስተናገድ በተጨማሪ የኮቪድ መከላከያ መንገዶች በአግባቡን በመተግበር እንዲተገበሩን በማድረግ የሚመጡ እንግዶቻችንንም የመጠበቅ ማህበረሰባችንን የመጠበቅ ስብሰባውም ጉባኤውም የተሳካ የማድረግ ኃላፊነት ከሁላችንም የሚጠበቅ ነው። እንግዲህ ጉባኤውን ለመታደም ወደ ሀገራችን የሚመጡ በርካታ እንግዶች ከመሆናቸው አንጻር ሊደረጉ የሚገቡ ዝግጅቶችና መስተንግዶች የእነሱንም ደህንነትና ጤንነት በጠበቀ መልኩ እንዲሆን ከሚመለከታቸው አካላት ጋር በመተባበር እንግዲህ የተለያዩ ዝግጅቶች እንደ ጤና ሚኒስቴርም እያደረግን ሲሆን ህብረተሰቡም እንደዚሁም አገልግሎት ሰጪ ተቋማት በተለይ እንግዶችን በምንቀበልበትና በምናስተናግድበት ጊዜ የኮቪድ-19 እርምጃዎችን ጥንቃቄ እርምጃዎችን
የምናጠናክርበት ወቅት መሆኑን ለማሳሰብ እንፈልጋለን። እንግዲህ የኮቪድ ወረርሽኝ ጥንቃቄዎችን ማድረግ ዛሬ ነገ የምንለው ወይም በየቀኑ መቀነስ ያለበት ጊዜ ምንም የለም። ነገር ግን በተለይ በዚህ አይነት እንግዶችን በምናስተናግድበት ወቅት ደግሞ ይበልጥ ጥንቃቄ በማድረግ የተሳካ ጉባኤ የማድረግና የሚመጡ በርካታ ሀገር መሪዎችና እንግዶችን ጤንነትና ደህንነት ጠብቀን እንዲሳካ ማድረግ ግን የሁላችንም ኃላፊነት ነው። እንግዲህ ይህንን በተመለከተ ከፌዴራል ተቋማትና ከአዲስ አበባ ከተማ መስተዳድር የተለያዩ ሴክተሮች ጋር በቅንጅት የዝግጅት ስራዎች እየተሰሩ ይገኛሉ። በተለይ ደግሞ በሆቴሎች፣ በስብሰባ ቦታዎች፣ በትራንስፖርት አካባቢዎች፣ በመዝናኛ ቦታዎችና ሌሎች ሁኔታዎች ዘርፈ ብዙ የመከላከል መንገዶችን መተግበርና አተገባበራቸውንም በየዘርፉ መከታተል ያስፈልጋል። እንግዲህ በተለይ በስብሰባ አዳራሾች የሚሳተፉትንም ሰዎች ከግምት በማስገባት ተገቢ ጥንቃቄ መደረጉን ማረጋገጥና መተግበር ያስፈልጋል። ይሄ እንግዲህ በአፍሪካ ህብረት አዳራሽ ውስጥ ነው በአብዛኛው የሚደረጉ እዛ ውስጥ የሚደረጉ ጥንቃቄዎች በስፋት ከአፍሪካ ህብረትና ከአፍሪካ ሲዲሲ ጋር በጋራ እየተሰራባቸው ይገኛል። እዛ ውስጥ ከአቀማመጥ ጀምሮ አጠቃላይ ጥንቃቄዎች የሚደረጉ ቢሆንም ከዛም ባለፈ በስብሰባ እንዲገቡ የሚመጡ ተስተናጋጆች በሙሉ በየቀኑም ምርመራ እንዲያደርጉ ከአፍሪካ ሲዲሲ ጋር ባለው የአሰራር መመሪያ መሰረትም ይሄንንም ጤና ሚኒስቴር የማመቻቸት ስራውንም እየሰራ ይገኛል። ይሄ እንግዲህ በስብሰባ አዳራሹ ላይ የሚደረግ ቢሆንም እንግዲህ እንግዶቻችን የሚቆዩት በበርካታ ሆቴሎች፣ በሌሎች መዝናኛ ቦታዎችም እንደሚሄዱ ይታወቃል። በተለይ ደግሞ የሚያርፉባቸው ሆቴሎች ሰፊ ስራ የሚጠበቅባቸውና ጥንቃቄዎችን ይበልጥ በጥብቅ የመተግበርና የመከላከል መንገዶችን ይበልጥ የመተግበር ስራ የሚጠበቅባቸው ነው። ከዛም ባለፈ እንግዲህ ከቱሪዝም ሚኒስቴርና ከአዲስ አበባ የባህልና ቱሪዝም ቢሮ ጋር በመተባበር በተለይ በእነዚህ እንግዶችን የሚያስተናግዱ ሆቴሎች የሚገኙ ሰራተኞችን በሙሉ እስካሁን በአብዛኛው የተከተቡ ቢሆንም በተቻለ መጠን ሁሉም የተከተቡ እንዲሆን ለማድረግም እየተሰራ ይገኛል። ይህንንም የእነዚህ ቢሮዎችና የሆቴሎችም ማህበራትም ይህንንም እንዲያረጋግጡ በዚህ አጋጣሚ ጥሪ ማቅረብ እወዳለሁ። እንግዲህ በትራንስፖርትም ዘርፍ ቢሆን የትራንስፖርት አገልግሎት ተቆጣጣሪ አካላትም በዚህ ሰዓት ተግባራዊ እየተደረገ ያለው የኮቪድ መከላከል የመመሪያ 803/2013 መሰረት በማድረግ አገልግሎት እንዲሰጥ ከዚህም መካከል እንግዲህ በተለይ ትራንስፖርት ለመጠቀም የሚደረጉ የህዝብ መሰባሰቦች በተቻለ መጠን ርቀታቸውን የጠበቁ እንዲሆኑ ተሳፋሪዎችም አስፈላጊው ጥንቃቄ እንዲያደርጉ ማስክ ማድረግን ጨምሮ ማድረግ ያስፈልጋል። ይሄ እንግዲህ እንደ ከተማም ያለውን የቫይረሱን ስርጭት ለመቆጣጠር የምናደርገውን ስራ በዚህ ሰዓት በተለይ ማጠናከርም ስላለብን እነዚህን ጥንቃቄዎች ማድረግ ያለብን ስብሰባ ተሳታፊዎች የሚኖርባቸው አካባቢዎች ብቻ ሳይሆን አጠቃላይ እንደ ከተማ እነዚህን ስራዎች አጠናክረን መቀጠል ስላለብን በትራንስፖርት በተለያዩ አገልግሎት ሰጪ ተቋማት ላይ ጥንቃቄዎች አተገባበራቸው እንዲጠናከር ጥሪ ማቅረብ እንፈልጋለን። ይህን ኃላፊነትም መወጣት የሁላችንም ተግባር መሆን አለበት። ይህን ስናደር እንግዲህ በተለይ ደግሞ የህግ አስከባሪ አካላትም በዚሁ መመሪያ መሰረት መተግበሩን የመከታተልና የመቆጣጠር ስራ ማጠናክረው ለመሄድ ስራዎች ተጀምረዋል። በዚህም ዙሪያ እንግዲህ ተጠናክረው እንዲቀጥል ማሳሰብ እንወዳለን። በዚህ ዙሪያ የሚያጋልጡ ለበሽታው የሚያጋልጡ ሰፋ ያሉ እንቅስቃሴዎችን ሲታይም በተቻለ መጠን ለጤና ሚኒስትርም ይህንን ሪፖርት የሚደረግበት ባሉት የነጻ የስልክ መስመሮች ላይ በመደወል መረጃዎችን መስጠት ይቻላል። ከዚህም በተጨማሪ እንግዲህ እዚህም ያው ሁላችሁም የሚዲያ አካላት ስለምትገኙ የሚዲያ አካላትም አየር ሰዓት ለዚህ ጉዳይ ትኩረት በመስጠት ብዙ ዘገባዎችንና አስተማሪ የሆኑ ዘገባዎችን መልእክቶችን እንድታስተላልፉም በዚህ አጋጣሚ ለእናንተም ኃላፊነቱን አደራ ለማለት እወዳለሁ። ከዚህ ባለፈ እንግዲህ በተለይ እንግዶቻችንን ከመቀበል አኳያ በሁሉም ቦታ ጥሩ የሆነ አቀባበል ማድረግ እንዳለ ሆኖ በዚሁ በኮቪድ ምክንያት ግን ህመም ወይም ችግር ከተፈጠረ ደግሞ በቂ አስፈላጊው ሕክምና እንዲያደርጉ ለማድረግም ባለሙያዎችና ተቋማት ዝግጁ መደረጋቸውንም በዚሁ አጋጣሚ ለመግለጽ እወዳለሁ። እነዚህን በማድረግ እንግዲህ የተሳካ ጉባኤ ሆኖ እንዲጠናቀቅ እንደ ሀገርም ጠንካራ የሀገር ገጽታንም ገንብተን እንግዶቻችንንም
እንዲሁም ማህበረሰባችንንም ከበሽታው ጠብቀን የተሳካ ጉባኤ እንዲሆን ለማድረግ ሁላችንም እንድንረባረብ ጠይቃለሁ። አመሰግናለሁ። ከተማችን አዲስ አበባ በዋነኝነት እንግዲህ ይሄንን የመሪዎች ጉባኤ የምታስተናግድ ከተማ ናት። በዚህም በጣም ደስ ይለናል። እነዚህ ጉባኤዎች እንዳይካሄዱ በርካታ ጥያቄዎች እና መልሶች ተካሄዱባቸው ነበሩ። በተለይ ደግሞ አግራችን ያለፈችበት ካለችበት ጦርነት ጉዳይ ጋር ፕላስ ደግሞ በመላው ዓለም ያጥለቀለቀው የኮቪድ-19 እሱም እንደ ጥያቄ ተነስቶ በተለይ ደግሞ አዲስ አበባችን ተከባለች ከሚለው አስተሳሰብና አመለካከት ጋር አንጻር ዛሬ በሚቀጥሉት ጊዜያቶች አዲስ አበባ ከተማችን ይሄንን ፕሮግራም እንድታስተናግድ እድል በመሰጠቷ በጣም ደስ ይለናል። ኩራትም ይሰማናል። እንደ ትልቅ እድልን እንወስደዋለን። ይህም ማለት ግን ፕሪኮንዲሽኖች አሉት። እዚህ ከተማ ላይ ኢትዮጵያ ላይ እንዲካሄድ ይሄ ስብሰባ በሚወሰንበት ሰዓት ላይ ከኛ የሚጠበቁ ነገሮች አሉ። ምንድን ነው ማድረግ ያለብን? ይህንን መደረግ አለበት የሚሉ ሀሳቦች ስለተነሱ እነሱን ቅድም ዶክተር ሊያ አንስተውታል። የተወሰኑትን እኔም በማከል ፕላስ እንደ ከተማ ደግሞ ምን እየተደረገ ነው የሚሉትን በማንሳት ነው ንግግሬን የምጨርሰው ማለት ነው። እንደምትመለከቱት የሚካሄደው ስብሰባ በዋነኝነት የውጭ ጉዳይን ይመለከታል። ከጤና ጋር ስለሚገናኝ ደግሞ የጤና ሚኒስቴርን እና የጤና ባለሙያዎችን ይመለከታል። እንዲሁም ደግሞ በከተማችን ስለሆነ ደግሞ የሚካሄደው የከተማ መስተዳደሩን ይመለከታል። ለዛ ነው ሶስታችንን በአንድ መድረክ ላይ የተገናኘ ነው እና ያገናኘን ማለት ነው። ሶ ይሄ ፕሮግራም እንዲካሄድ፣ ይሄ ስብሰባ እንዲካሄድ ሀገራችን ተስማምታለች ብቻ ሳይሆን ማድረግ ያለባትን ነገርም አድርጋለሁ ብላለች። ሶ እንደ ከተማ የምናደርጋቸው ነገሮች አሉ ማለት ነው። የከተማ አስተዳደሩ የወጡ የኮቪድ ፕሮቶኮል ህጎች እንዲከበር ያደርጋል ማለት ነው። የወጡ የኮቪድ ፕሮቶኮል እንግዶቹ ስለሚመጡ ብቻ ሳይሆን ለጤናችን የጤና ጉዳይ ስለሆነ ማናችንም መጠንቀቅ ስለሚጠበቅብን ቤተሰባችንን፣ ራሳችንን፣ ማህበረሰባችንን መታደግ ስለሚጠበቅብን ማድረግ አለብን። በዋነኝነት እና በተለየ መልኩ ደግሞ ከመሪዎች መምጣት ጋር በተገናኘ ደግሞ ሞር ሲሪየስ የሆነ ነገር ስለሆነ እንደ ሲሪየስ መውሰድ አለብን ማለት ነው። ሶ አዲስ አበባ ምን እየተደረገ ነው የሚል ጥያቄ ሊነሳ ስለሚችል የመጀመሪያው የከተማ ጽዳት እየተሰራ ነው የሚገኘው፣ ብዙዎቻችሁ እንደምትገነዘቡት። ሌላኛው እንግዶች ስለሆኑ የሚመጡት እንግዶች በሚያርፉበት አካባቢ ብቻ ሳይሆን እንደ ከተማችን በተቻለ መጠን እንግዲህ የአገልግሎት ላይክ መብራት፣ የውሃ፣ የትራንስፖርት፣ የሆቴል፣ የቱሪዝም እነዚህ አገልግሎቶች በተሳካ መልኩ በተሳለጠ መልኩ እና የኮቪድ ፕሮቶኮልን በጠበቀ መልኩ በዋነኝነት የትራንስፖርትና የሆቴል አገልግሎት የሚሰጡ አካላት እንዲሆን በማድረግ ሌሎች ፋሲሊቲዎችም ደግሞ በሚገባው መልኩ እንግዶቻችን ምንም ነገር ሳያጡ እንዲስተናገዱ ለማድረግ እየተሰራ ይገኛል ማለት ነው። ሆቴሎች ጋር በዋነኝነት የተለዩ ሆቴሎች እንግዶቹ የሚያርፉባቸው ሆቴሎች እነሱ አገልግሎት የሚሰጡ የሆቴሉ ባለሙያዎች በዋነኝነት የኮቪድ ፕሮቶኮልን በመጠበቅ አገልግሎታቸውን መስጠት መቻል አለባቸው። በእነዚህ ሆቴሎች ውስጥ በተለዩት ሆቴሎች ውስጥ ማለት ነው ለሜዲካል ቲም የሚሆን ሩም እስከ ማዘጋጀት ድረስ የደረሰ ነው ማለት ነው። ሜዲካል ቲም ይኖራል። ዜን ሰርቪስ የሚሰጡ እያንዳንዱ በሆቴል ውስጥ ያሉ ሰዎች የፌስ ማስክ ማድረግ ይጠበቅባቸዋል። እንዲሁም ደግሞ የተከተቡ መሆን መቻል አለባቸው። እስከ ዛሬ ድረስ ካልተከተቡ ደግሞ መከተብ አለባቸው ማለት ነው። ይሄንንም እየተሰራ ነው የሚገኘው። በተመሳሳይ መልኩ በትራንስፖርት አገልግሎት ላይ የተሰማሩ ወንድሞቻችንና እህቶቻችንም የኮቪድ ፕሮቶኮልን በጠበቀ መልኩ ነው እንግዶቻችንን ማስተናገድ ያለባቸው የሚለውንም እየተሰራበት ነው የሚገኘው ማለት ነው። ከእንግዶቹ ጋር በተገናኘ በዋነኝነት ለእንግዶቹ አገልግሎት የሚሰጡ አሽከርካሪዎች ሹፌር ብለን የምንጠራቸው የተከተቡ መሆን መቻል አለባቸውም የሚል ነገር ነው የመጣው ማለት ነው። ስለዚህ በዋነኝነት ክትባት የወሰዱ መሆን አለባቸው፣ ያልተከተቡ ደግሞ እንዲከተቡ ኢንክሬጅ እናደርጋለን ማለት ነው። መከተብ ግዴታቸው
N95 የሚባለውን ማስክ ማድረግ መኪናቸውን ዲስኢንፌክት ማድረግ ሳኒታይዘር ማድረግ ርቀቶቻቸውን መጠበቅና በአግባቡ እንግዳን የምናስተናግድበት ነገር መሆን መቻል አለበት የሚለውን እየተሰራበት ነው የሚገኘው ማለት ነው። እሱ ብቻ ሳይሆን ግን እንደ ከተማ አስተዳደር ደግሞ በከተማችን ውስጥ የሚኖሩ ነዋሪዎች እና ትራንስፖርት የሚሰጡ አገልግሎት የሚሰጡ ሰዎች የታክሲ አሽከርካሪዎች ሊሆኑ ይችላሉ፣ የብዙሃን መገናኛ ትራንስፖርት ሊሆኑ ይችላሉ፣ ተሳፋሪዎች ከምንጊዜውም በላይ በተለይ ደግሞ እንግዶች በሚመጡበት ጊዜ ብቻ ሳይሆን ለዘለቄታውም መሆን አለበት ብለን የምናስበው እንግዲህ በሽታው ስላልጠፋ ሰዎች የፌስ ማስክ ማድረግ መቻል አለባቸው፣ ርቀታቸውን መጠበቅ መቻል አለባቸው፣ እጆቻቸውን መታጠብ አለባቸው የሚለው ዩኒቨርሳል የሆነው የኮቪድ አስተሳሰብና አመለካከት በከተማችን ማህበረሰብ ዘንድ ሰርጾ እንዲገባ እና ያንንም ደግሞ ወደ ተግባራዊነቱ እንዲቀየር የበኩላችንን አስተዋጽኦ እያደረግን እንገኛለን። ይህንንም የሚከታተሉ የከተማችን ነዋሪዎች ያንንም በማድረግ ይተባበሩናል ብለን እናስባለን። ያ መደረግ አለበት የሚለው መያዝ አለበት ማለት ነው። እንግዲህ ይህንን ለማሳለጥ ከ500 በላይ የሆኑ በጎ ፈቃደኞች አሉ። እነሱን ቅዳሜ ዕለት ትሬኒንግ በመስጠት በዋነኝነት ከጤና ጋር በተገናኘ ከጸጥታ ጋር በተገናኘ ከአንዳንድ ነገሮች ጋር በተገናኘ በቂ የሆነ ስልጠና በመስጠት ከቅዳሜ በኋላ ይሰማራሉ ማለት ነው። እሱን በማድረግ ሂደት ላይ እንገኛለን። ሌላው የምግብና መድኃኒት ባለስልጣን የኮቪድ ፕሮቶኮል ባልተከተሉ ሆቴሎች ላይ እንግዲህ እርምጃ እየወሰደ ነው የሚገኘው ከቃል ማስጠንቀቅ ባለፈ መልኩ ማለት ነው። ይሄን እንግዶች ስለሚመጡ ብቻ ሳይሆን ለሁልጊዜውም ለሁላችንም ለከተማችን ነዋሪዎች ለሕዝባችን ስለሚያስፈልግ እሱን በማድረግ ላይ ይገኛል ማለት ነው። እሱ ተጠናክሮ መቀጠል መቻል አለበት ለሁላችንም ጤንነት ስለሚያስፈልግ ማለት ነው። እነዚህኑ እና መሰል ነገሮችን ለማካሄድ እና ስብሰባው የተሳካ እንዲሆን የከተማ መስተዳደሩ ግብረ ኃይል አቋቁሞ ነገሮችን እያስኬደ እያሳለጠ ይገኛል ማለት ነው። እንግዲህ ይህ ሁሉ እንዲሆን መላው የመዲናችን ነዋሪ ትብብር እንደቀደመው እንደሚያደርገው እንዲያደርግም በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። እንደ ከተማ አስተዳደር የሚጠበቅብን እንደ መንግስት ማድረግ የሚጠበቅብንን እያደረግን እንደ ህዝብ ደግሞ ህዝባችን የከተማችን ነዋሪ ማድረግ ያለበትን በየዕለቱ እያስተዋወቅን አብረን እየሰራን ይህንን ፕሮግራም ይህንን ስብሰባ የተሳካ ማድረግ አለብን ብለን ነው የምናምነው። እያንዳንዱ እንግዲህ ከክፍለ ከተማ ጀምሮ እስከ ወረዳ ድረስ መላው የከተማችን ነዋሪዎች በሁሉ አቅጣጫ በጸጥታው አቅጣጫ ቢሆን በሆቴሎች ጋር በተገናኘ ቢሆን ከትራንስፖርት አገልግሎት ጋር በተገናኘ ቢሆን የመዝናኛና የቱሪዝም ቦታዎች እና ስፍራዎችን ቦታ ቢሆንም እና መሰል ጉዳዮችን ልክ ከዚህ በፊቱ ሲደረግ እና ሲያደርጉልን እንደነበረው ዛሬም ቀና ትብብራቸውን እንጠይቃለን። ቀና ትብብራቸውን ደግሞ ያደርጉልናል ብለን ደግሞ እናምናለን። ይህ የመሪዎች ስብሰባ በተሳካ ሁኔታ ይከናወናል ብለን ነው የምናምነው። በተሳካ ሁኔታ መከናወኑ በርካታ ጠቃሚ ነገሮችን ለከተማችን ብሎም ለሀገራችን እንደሚያስገኝ ሁላችንም እናምናለን። መግቢያ ላይ እንደተናገርኩት መዲናችን አዲስ አበባ አገራችን ኢትዮጵያ ሰላሟና ደህንነቷን የምታስመሰክርበትም ጊዜ መሆኑን ማወቅ በጣም አስፈላጊ ነው። በዋነኝነት ደግሞ አዲስ አበባችን ተከባለች ተብሎ በሚነገርበት ሰዓት ላይ ብዙ ነገር እንደነበረ ብዙዎቻችሁን ታውቃላችሁ። የዲያስፖራው በውጭ ያሉቱ የተበተኑቱ ወደ ሀገራችን ከመጡ በኋላ በርካታ አስተሳሰብና አመለካከቶችን ቀይረዋል። በዋነኝነት ደግሞ የታላቁ ሩጫም በተካሄደበት ጊዜ እንዲሁ የከተማችንን የሀገራችንን ገጽታ የቀየረበትን ነገር እንመለከታለን። ሶ ይህንኛው የመሪዎች ስብሰባ ደግሞ መከናወኑን እንደ ቀላል ነገር አይደለም የምንመለከተው ማለት ነው። ሶ በከተማችን ውስጥ ያለውን የሰላምና የደህንነትም ጉዳይ ለዓለም አጉልቶ የማሳየት አቅሙ ከፍተኛ ነው ማለት ነው። ሌላኛው እንግዲህ ለአፍሪካ ወዳጆቻችን ለአፍሪካውያን እንደ ሀገር በዋነኝነት ደግሞ እንደ ከተማ ያለንን ፍቅር እና ያለንን አክብሮት እና ያለንን እንግዳ ተቀባይነት በተደጋጋሚ አስመስክረናል። አሁንም የምናስመሰክርበት እድል እንደሚሰጠን ማሰብ በጣም አስፈላጊ ሆኖ ነው የምናገኘው።
ሌላኛው ከኢኮኖሚ ጋር በተገናኘ እንግዲህ ኮቪድ ከገባ ጊዜ ጀምሮ ፕላስ ደግሞ ሀገራችን ባለፈችባቸው ጉዳናዎች ስታልፍ በርካታ የኢኮኖሚ መንገዳገዶች ያጋጥማሉ። ሶ እሱን ሪቫይቭ እንዲያደርግ ሌላ ምድል ይሰጣል ብለን እናምናለን። እኒ ሁሉ እንግዲህ የሚከናወኑት ሁላችንም የሚጠበቅብንን ስናደርግ ነው ማለት ነው። ሁላችንም የሚጠበቅብንን ማድረግ አለብን እናደርግ ማለት ፈልጋለሁ። እጅግ አድርጌ አመሰግናለሁ።